የጸጥታ ችግር በሚያጋጥምበት ወቅት በከፍተኛ ደረጃ ችግርን የሚያስተናግዱት ሴቶች በመሆናቸው ለችግሩ መውጫ ዘዴ የማመንጨት አቅማቸው ሊጠቀሙበት እንደሚገባ የአማራ ክልል ኮሙኒኬሽን ቢሮ ምክትል ኃላፊ ህሊና መብራቱ ተናገሩ። በንግግር የሚፈቱ ችግሮችን ወደ ህይወት መስዋዕትነት እንዳይሄዱ ዘላቂ ሰላምን ማስፈን ይገባልም ተብሏል። በደብረ ብርሃን ከተማ ዘላቂ ሰላምን ለማጽናትና የሴቶችን ተጠቃሚነት ማጎልበት ላይ ያተኮረ ውይይት ተካሂዷል። ለዓለም ላይኩን በአማራ ክልል የሰሜን ሸዋ ዞንና የደብረ ብርሃን ከተማ አስተዳደር ሴቶችን ያሳተፈ ውይይት በደብረ ብርሃን ከተማ ተካሂዷል። ዘላቂ ሰላምን በማጽናት የሴቶችን ተጠቃሚነት ማጎልበት ላይ ያተኮረ ውይይት በተለይም አሁን ላይ በጸጥታ ችግር ምክንያት በሴቶች ላይ እየደረሰ ያለው ጫና በስፋት ተነስቶበታል። ይሄ ጦርነት ደግሞ በዋናነት እየጎዳ ያለው እናቶችን ነው። እናቶች ሰላም በማጣት ምክንያት የስነ ልቦና ጉዳትም ጭምር እየደረሰባቸው ስለ ልጆቻቸው ወጥቶ መግባትም እየተጨነቁ ያለበት ሁኔታና በየአካባቢው በተፈጠረው ግጭት የእናቶች አለመረጋጋት ስጋትና እንዲሁም በሚፈጠሩ ችግሮች በዋናነት ተጎጂ የሆኑ ናቸው እናቶች። በጣም ፈታኝ ጊዜ ውስጥ ነን። ይህም ፈታኝ ጊዜ ደግሞ ለማለፍ የሁላችንም ቁርጠኝነት ያስፈልጋል። ሰላም ማለት እስትንፋስ ነው። የስትንፋስ መቋረጥ ያክል ይሰማኛል። ሰላም ካጣ እስትንፋስ የለህም። የሰላም ማጣት ከባድ ችግር ቢሆንም ሴቶች ላይ ያለው ተጽዕኖ ደግሞ በጣም ከባድ ነው። አንደኛ የሰላም ማጣት የኑሮ ውድነትንም አስከትሎብናል። በብልሃትም ይሁን በዘዴ የማለፍ ችሎታ ቢኖረንም ያሁኑን ግን ከብዶናል። እኔ በግሌ በጣም ከብዶኛል ብዬ ነው የማስበው። በጸጥታ ችግር ምክንያት በሴቶች ላይ የሚደርሰው ጫና ከፍተኛ ቢሆንም በአንጻሩ ለችግሩ ዘዴ የማበጀት አቅማቸው ከፍተኛ እንደሆነም ይነሳል። ይህንን አቅማቸውን ለመጠቀም ግን የመንግስት አጋዥነት እንደሚያሻቸውም ተናግረዋል። ምክንያቱም የችግሩ ስብስብነት ከፍ ያለ በመሆኑ ይላሉ። በደንብ አንድ ሁለት ብለን ብንቆጥረው የውስጣችን ችግር ነው መፍትሄ ያጣው ማለት ነው። ስለዚህ ከታች ያለው ህዝብ ጀምሮ ከግለሰብ ጀምሮ ህዝብ ከህዝብ ጀምሮ ደግሞ እስከ ያደረጃጀቱ የመንግስት አካላቶች ዘላቂ የሆነ ሰላም ሊኖረን ይገባል። በምናገኘው አጋጣሚ ማስተካከልና መምከርን ምንም ወደኋላ ብለን አናስብም። ምክንያቱም ጭንቀቱ ስላለ ጭንቀቱ ስለሚጋራን ጦርነትን የጥይት ድምፅ መስማት የምትፈልግ እናት አለች ብዬ አላስብም። እና በአጠቃላይ እድሉን አላገኘነውም ይሄንን ለማድረግ ብዬ ነው የማስበው። የአማራ ክልል ኮሙኒኬሽን ቢሮ ምክትል ቢሮ ኃላፊዋ ወይዘሮ ህሊና መብራቱ በአንድ ሀገር ውስጥ በሚፈጠሩ ችግሮች ዳፋቸው የሚበረታው በሴቶችና ህጻናት ላይ እንደሆነ አንስተዋል። ለዚህም ደግሞ ሰላም እንዲመጣ ትልቅ ኃላፊነት እንዳለባቸው አንስተዋል። ሰላም በአንድ ሀገር ውስጥ ሲጠፋ የመጀመሪያ ተጎጂዎች ሴቶችና ህጻናት ናቸው። ይሄ ዓለም አቀፋዊ ነው። በርካታ ሀገሮች ለጦርነት የተዳረጉ ሀገሮችን ስናይ ተጎጂ የሚሆኑ ሴቶች ናቸው። መፈናቀለው አለ፣ የሚደርስባቸው ጥቃት አለ እና የሴቶችን ተጎጂነት እጥፍ ድርብ ያደርገዋል ማለት ነው ነው። ከስነ ልቦናዊ ጉዳት በተጨማሪ አካላዊ ጉዳት ያጋጥማል። በዘላቂነት ደግሞ የሚያጡት የቤተሰብ አስተዳዳሪ ባላቸውን ወይም ደግሞ ልጆቻቸውንም ስለሆነ ጉዳቱ እጥፍ ድርብ ነው። ስለሆነም ሴቶች የችግሩ ተጠቂነታቸው ከፍ ያለ ስለሆነ ለሰላሙ ባለቤት በመሆን በሀገር ውስጥ ሰላም እንዲመጣ ማድረግ አለባቸው። ለዚህም ደግሞ ሴቶች ብልሃት አላቸው፣ የመፍትሄ ባለቤቶች ናቸው። የተሻለ ነገን ፍለጋና ችግሮችን ለማስወገድ በሚል የሚደረገው ግጭት የህይወት መስዋዕትነት የሚያስከፍል በመሆኑ የምንመኘውን ነገር ለመኖር በህይወት መኖሩን ማስቀደም ይገባል ብለዋል ወይዘሮ ህሊና። የሚፈጠሩ ችግሮች የሉም አይደለም፣ ችግሮች አሉ። ችግሮቹ ለመፍታት ግን ጦርነት ወይም ግጭት መፍትሄ ሊሆን አይችልም። ምክንያቱም ግጭቱ ካለ በህይወት ኖሮ ሰው መብቱን ለማስከበር የሚጥር ካልሆነ በግጭት የህይወት መስዋዕትነት ይከፈላል። አሁን ላይ ባለው ደግሞ በህይወት መስዋዕትነት ከሚገኘው ጥቅም ይልቅ በውይይት ሳንሞት በህይወት ኖረን መፍትሄ ለማግኘት ጥረት ማድረጉ ነው የሚጠቅመው። ለችግሮች መፍትሄ የመስጠት ተነሳሽነት ግን በሁሉም ዘንድ ሊኖር እንደሚገባ የተነሳ ነጥብ ነው።